የፈለገ ቢሆን ማን እንደ ፍቅር እንኳን አደረሳችሁ ለቫላንታይን። ዛሬ ፍቅር ነው ደስ ይላል ቀኑ። እኛ ኦንላይን ነን ኦንላይን ላይ ብሎ ሲላል ሆኖ ተሳምራላችሁ ለቫላንታይን ዴይ እንኳን አደረሳችሁ። ምን አባቱ ገንዘብ ምን አባቱ ብር የፈለገ ቢሆን ማን እንደፈገረ ወደ ታገኛችሁ ነው ፍንዳታ አላ ያ ኦንላይን ለላው ሀብት
ፍቅር እኩል በኩል መሆን አለበት። አንቺ ትብታን ተብሎ ነው መኖር። ልዩነት አለ የድሮ ትዳር የድሮ ፍቅር በጣም ረሽ ልዩነት አለ በንዳሪ ጊዜ ያሁኑ በጣም አድሬ ማታን አለበ አባ ለሞ ለመ የዘመኑ ፍቅር የዘመኑ ፎንቃ እንደ ቻይና ባትሪ ቶሎ ነው የሚያበቃ። ይጠራሩ ቤቢ ስዊቲ ማሚ አረ ማሚ አረ እንዳትና ማሚ ማሚ ሃኒ በጣም ይበዛል ሃኒ እስክራች አደርጋል ከሌለበት መኒ እኩልነት መብት ይቀጥል ካላችሁ እስኪ አንዳንድ ቀን ክፈሉ ባካችሁ ይውጣችሁ ወይ የሀገራችን ሴቶች በጣም ቆንጆ ናችሁ። በዛ ላይ ኮንፊደንስ አላችሁ። የድሮ ባህል ተጥኖ ስላለ ደስታ ይላቸውም ወንዱ ካልከፈል አረ ዘማን ልክ እንደ ጠንቋይ ባህሪውን መሰል ቀይ ነገር ይወዳል ባላታይ ይገኛል ጠንቋይ ሳይ ባላታይ እንደ እናንተ ብዬ ነው የለበስኩት ቀይ ለባላታይ ንስ እኔ ቦንሳችኋለሁ ቀይ በመልበስ አረዳዋል እቀፋት ጥሩ አድርጋ ያዛት ሰርፕራይዝ ተንከባከባት ከእንግዲህ እሷ ነች ያንተ ኦፍሳይት እድለኛ ነህ እንደ ባርሳው ሜሲ የተሳካልህ እቺ ቬሪ ጎሪ እግዚአብሔር ሰጠህ ቆንጆ ነች ግን እሱ ይበልጣል ኪሪ አንቺ ቆንጆ ልጅ ነሽ ግን እሱ ይበልጣል በደንብ አድርገሽ ያዣለ ቴካው ያመልጣል እንዲህ ስል ደግሞ በጣም እንዳስኮራ ፍቅር ሸሪንግ ነው ሲሬሱ ነዘራ አረዘማሪ ኦኬ ባትሪ ሎ እያለ ነው መልካም ጊዜ ሀፒ ቫለንታይን አመሰግናለሁ ኦንላይን ቴንክ ዩ Hey, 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 hey
I'm not gonna let you go.